ጥቅምት 24 2013 ዓ ቡድን የተነግጁን ታቡድን ሀገርን በመክዳት በሰሜን እዚህ የመከላከያ ሰራዊታችን ላይ ጥቃት በከፈተበት ወቅት በተመሳሳይ ሁኔታ ማዕከላዊ ጎንደር ዞን ጠገዴ ወረዳ ቅራቅር ከተማ ለመቆጣጠር ሙከራ አድርጓል ታዲያ ቀድሞውንም የህዋትን እኮ ያላማ በመረዳት ቅድመ ዝግጅት ያደረጉት የአማራ ልዩ ኃይል ሚኒሻ ታጣቂ አካባቢው ነዋሪዎች ለሰዓታት ባደረጉት ተጋድሎ የቡድኑን እቅድ ከማክሸፍ አልፎ ከመከላከያ ሰራዊት ጋር በመሆን ለህግ ማስከበር ዘመቻው ስኬታማነት ከፊት ተሰልፏል ይህን እንድን ለመዘከርና በድሎ የተሳተፉ የጸጥታ አካላትን ለማመስገን ዝክረ ጥቅምት 2 ን አዘጋጅተዋል በዝግጅቱ በታደሙት ርዕሰ መስተዳድር አገኘው ተሻገር የተመራው የክልልና የዞን ከፍተኛ የስራ ኃላፊዎች በየመዳረሻ ከተሞች ደማቅ አቀባበል ተደርጎላቸዋል በማዕከላዊ ጎንደር ዞን የተዘጋጀው የእውቅናና የምስጋና መርሃ ግብር ላይ ርዕሰ መስተዳድር አገኘው ተሻገር እንደተናገሩት በህግ ማስከበር ዘመቻው የፍትህ የነጻነትና ሀገርን የማዳን ተጋድሎ ተካሂደዋል ሲሉም ለድሉም የተሳተፉ አካላትን ሁሉ አመስግነዋል የአርማጮ ሚሊሻ የጠገዴ ሚሊሻ ልዩ ኃይላችን ያሳየው ጀግንነት ምንጊዜም ሲታወስ ይኖራል የሎጂስቲክስ ስራውን የመራንበት አግባብ የሚደነቅ ነው የኛ ልዩ ኃይል የኛ ሚሊሻ የኛ መከላከያ የተዋጋው ከኋላው የጎንደር ወጣቶች ከኋላው የአርማጮ ወጣቶች ከኋላው የባህር ዳር ወጣቶች ከኋላው የአማራ ክልል ወጣቶች የሸዋ ወጣቶች አብረውት ነው የዘመቱት በነገራችን ላይ በዚህ ውጊያ ሁሉም ሁሉም የአማራ ክልል ህዝቦች ተሳትፈዋል ስለሆነም በዚህ ስራ ያለፋችው የክልላችን የዞኖቻችን የወረዳ አመራሮቻችን ለዚህ ድል በቅታቸዋል አሁንም እናንተን ክብርና ምስጋና ሊያቀርብላቸው ይፈልጋለሁ እንኳን ደስ አላቸው ደህነቅ በማይካድራ ና ሌሎችም ስፍራዎች ከፈጸመው የዘር ማጥፋት ቀድሞ ለዘመናት የማነት ጥያቄ በማንሳታቸው ብቻ ብዙዎች የህይወት ዋጋ ከፍለዋል ተፈናቅለዋል ያሉት የማዕከላዊ ጎንደር ዞን ዋና አስተዳዳሪ አቶ ወርቁ ኃይለማርያም የወልቃይ ጠገዴ ሁመራ ህዝብን በዘላቂነት ለማቋቋም ሊሰራ ይገባል ብለዋል በደላቸውን እንዴት አድርገን እንካሳቸው እንዴት ተደርጎ በመልሶ ማቋቋም ይቋቋሙ በአጠቃላይ ህዝቡን እንዴት እንካሰው ለሚሉ ጥያቄዎች ተገቢውን ፍትሐዊ ምላሽ በፍጥነት መስጠት ኢትዮያን ወደ ብልፅቅና ጎዳና በሙሉ አቁማ ማራመድ መሆኑ ተገንዘበን ፈጣን ምላሽ በመስጠት ከባለፉት ስቶቶቻችን ልንማር ይገባል ከጁንታው ነፃ የሆኑ አካባቢዎችን ህጋዊ መሰረት ከማሲያስ ጀምሮ አካባቢውን መልሶ ለማቋቋም እየተሰራ ነው ያሉት ርዕሰ መስተዳደር አገኘው ተሻገር በማንነት ጥቃቱ ምክንያት ከእቅያቸው ሸሽተው የነበር ሁሉ እንዲመለሱ ጥሪ አቅርበዋል ህግና ስርዓትን ተከትሎ ህዝቡ ከተፈናቀለው መንደሩ ወደ ቤቱ መመለስ አለበት የተፈናቀለው ወልቃይቴ ወደ ቤቱ መምጣት አለበት የተፈናቀላችሁ በተለያየ ሀገር በውጭ ሀገር በሱዳን በሌላ ቦታ የምትኖሩ አሁን ሀገራችሁ ነጻ ወጥቷል ኑ ሀገራችሁን ግቡ ይህን ነው ጥሪ ፈልገው በመራ ግብሩ የዋንጫና የሰርተፍኬት ሽልማትና እውቅና የተሰጣቸው የጸጥታ መዋቅሩ የስራ ኃላፊዎች የምስጋና መራህ ግብሩ ለቀጣይ ሀገራዊ ተልኮ አቅም የሚፈጥር ነው ብለዋል ህዝቡ ከመንግስትና ከሰጣ መዋቅሩ ጋር እጅና ጓንቱን እንደሚሰራ ያረጋገጥንበት ነው አሁንም በቀጣይ ለሚካሄደው ሀገራዊ ክልላዊ የስድስተኛው ሀገራዊ ክልላዊ ምርጫ ይካሄዳል በዚህም የጸጥታ መዋቅሩ ከህዝቡ ጋር አንድ ሆኖ ተባብሮ ህግና ስርዓት እያስከበረ የሚሄድበት ሁኔታ ያለ በእውቅናና ምስጋና መርሃ ግብሩ የተሰዉ ወገኖችን የሚዘክር ሙዚየም ግንባታ የመሰረት ድንጋይ የተቀመጠ ሲሆን ለአርበኛ ጎቤ መልኬ መታሰቢያ የሚሆን የ48 ኪሎ ሜትር መንገድ ተሰይሟል ለኢቲቪ ራሄል ፍሬው ቅራቅር